ሰላም ጤና ይስጥልን በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች የዛሬ የመጋቢት 13 ቀን 2015 ዓ ምህረት የምሽት ዜናዎችን ይዘንላችሁ ቀርብናል በዚህ የምሽት ዜናችንም የአዲስ አበባ ከተማ አስተዳደር በነጋዴዎች ላይ አሳልፈው ስለተባለ ውሳኔ እናሰማችኋለን የፋኖ ዘመነ የባልደራሱ አቶ ስንታየሁና የአቶ ታዲዮስ የእስር ጉዳይ ለተባበሩት መንግስታት ድርጅት መቅረቡ ተሰምቷል ዝርዝር መረጃለን የኤርትራ መንግስት የአሜሪካ ውጭ ጉዳይ መስሪያ ቤት ለወጣው መግለጫ ምላሽ ሰጥቷል ዘገባውን ይዘናል ሽብርተኝነት መዝገብ መሰረዙን የህዝብ ተወካዮች ምክር ቤት አስታውቋል ውሳኔው ተቃውሞዎች ገጥመውታል በሰፊው ዳስነዋል አቶ ክርስቲያን ታደለ ያጋሩት መልእክት መነጋገሪያ ሆኗል ተከታተሉን ሱዳን ኢትዮጵያ ላይ ያለባትን እዳ ባለመክፈሏ መንግስት ጣልቃ እንዲገባ ተጠይቋል ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል የአሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ ላይክና ሼር በማድረግ አሁኑኑ ቤተሰብ ይሁኑ የአዲስ አበባ ከተማ አስተዳደር በየደረጃው ላሉ የከተማ አመራሮች ያሳለፈው የጥቅማ ጥቅም ውሳኔ በነጋዴዎች እንዲሸፈን መወሰኑ ተሰማ የአዲስ አበባ ከተማ አስተዳደር ካቢኔ ጥር 3 ቀን 2015 ዓ.ም ባካሄደው ሁለተኛ አመት ስምንተኛ መደበኛ ስብሰባ የፐብሊክ ሰርቪስ እና ሀብት ቢሮ አጥንቶ ባቀረበው መሰረት ለከተማ አመራሮች የጥቅማ ጥቅም ውሳኔ ማሳለፉ ይታወሳል ከተማ አስተዳደሩ በየደረጃው ላሉ አመራሮች ያስተላለፈውን የጥቅማ ጥቅም ወጪ ለመሸፈን በጀት የለኝም በሚል ነጋዴው ማህበረሰብ ግብር ከሚከፍለው ውጪ ወጪውን እንዲሸፍን ግዴታ ጥሎበታል ሲሉ የአዲስ አበባ ገቢዎች ቢሮ ሰራተኞች መናገራቸውን ጠቅሶ የአማራ ድምጽ ዘግቧል ይህንን ወጪ ለመሸፈን በየክፍለ ከተማው የሚገኙ የገቢዎች ቢሮ ከነጋዴው ማህበረሰብ ገንዘብ እንዲቀበሉ ትእዛዝ ተላልፏል ተብሏል ትእዛዙ የተላለፈው በአስራአንዱም ክፍለ ከተሞች በሚገኙ የገቢዎች ቢሮ ሲሆን የተጠየቀውን ገንዘብ አልከፍልም የሚል ነጋዴ የንግድ ፍቃዱ እንዲነጠቅ የሚል መመሪያ እንደወጣም ተመላክቷል ከተማ አስተዳደሩ አቅሙ እንደማይችል እያወቀ ለፖለቲካ ፍጆታና ሰራተኞችን በጥቅማ ጥቅም ለመደለል ብቻ ሲባል እንዴት ነጋዴው ማህበረሰብ ያለ አግባብ የበዘበዛል የሚል ጥያቄ ያነሱ የገቢዎች ቢሮ ሰራተኞች ከስራ መባረራቸውም ተገልጿል የፋኖ ዘመነ የባልድራሱ አቶ ስንታየሁና የታሪክ ተመራማሪው ታዲዮስ የእስር ጉዳይ በጄኔቫው የተመድ ጉባኤ ለውይይት ቀረበ ስቶፕ አማራ ጄኖሳይድ የተባለ ማህበር የተለያዩ የፖለቲካ እስረኞችን እስር ሁኔታ ለተባበሩት መንግስታት ድርጅት የሰብዊ መብቶች ምክር ቤት ማስረዳቱ ተገልጿል መሰረቱን በስዊዘርላንድ ጄኔቫ ያደረገው ማህበሩ የባልደራስ ለእውነተኛ ዲሞክራሲ ፓርቲ የአደረጃጀት ጉዳዮች ኃላፊ የሆኑት አቶ ስንታየው ቸኮል የአማራ ህዝባዊ ኃይል ወይም ፋኖ ዋና አዛዥ የሆነው ዘመነ ካሴና የ የታሪክ ተመራማሪው ታዲዮ ታንቱን የእስር ሁኔታ እንዲሁም ሌሎች የፖለቲካ እስረኞችን እስር ሁኔታ በዝርዝር ለውይይት ማቅረቡን ባልደራስ ለእውነተኛ ዲሞክራሲ ፓርቲ በይፋዊ የፌስቡክ ገጹ አስታውቋል በዚህም በጄኔቫ በመካሄድ ላይ ያለው 2 ተኛው የተመድ ጉባኤ በዝርዝር እንደሚወያይበት ይጠበቃል ማህበሩ በእስረኞች ጉዳይ ከተመድ በተጨማሪ ከአባል ሀገራቱ ጋር በትናጥል እንዲሁም ከአውሮፓ ህብረት ተወካዮች ጋር እየመከረ መሆኑም ተጠቁሟል የኤርትራ መንግስት የአሜሪካ ውጭ ጉዳይ መስሪያ ቤት ያወጣውን መግለጫ አጣጣለ አሜሪካ ለሁለት ዓመታት በዘለቀው የሰሜን ኢትዮጵያው ጦርነት ዙሪያ ሰኞ ለት ይፋ ባደረገችው ሪፖርት የኤርትራን ጦር ጨምሮ ሁሉም ተፋላሚ ኃይሎችን በሰብአዊነት ላይ የሚፈጸም ወንጀል መፈጸማቸውን ማሳወቋ አይዘነጋም ሪፖርቱን ይፋ ያደረጉት የአሜሪካው ከፍተኛ ዲፕሎማት አንቶኒ ብሊንከን መስሪያ ቤታቸው ህጎችንና እውነታውን በጥንቃቄ ካጤነ በኋላ ሁሉም ተፋላሚ ኃይሎች በሰሜን ኢትዮጵያው ጦርነት የጦር ወንጀሎችን መፈጸማቸውን በተመለከተ ድምዳሜ ላይ መድረሱን ገልጸዋል አሜሪካ ይህን ትበል እንጂ የኢትዮጵያ መንግስት በውጭ ጉዳይ መስሪያ ቤቱ በኩል በወጣው መግለጫ በአሜሪካው ከፍተኛ ዲፕሎማት የቀረበውን ሪፖርት ውድቅ አድርጎታል የአሜሪካ መግለጫ አዲስነት የሌለውና ጊዜውን ያልጠበቀ ነው በሚል የኢፌድሪ የውጭ ጉዳይ ሚኒስቴር በወጣው መግለጫ ተቃውሞታል ኢትዮጵያ የተሸፋፈነ ውግዘትን አትቀበልም ያለው መግለጫው የኢትዮጵያ ሰብዊ መብት ኮሚሽን የመንግስታቱ ድርጅት የሰብዊ መብቶች ኮሚሽን ሪፖርትን ተመርኩዞ የወጣው አዲስ መግለጫ ምንም አዲስ ነገር እንደሌለው ጠቁሟል ኢትዮጵያ ሁሉ በጦርነቱ ተፈጽመዋል በተባሉ ወንጀሎች እጃላት የተባለችው ኤርትራም ሪፖርቱን ውድቅ አድርገዋለች የኤርትራ ማስታወቂያ ሚኒስቴር ትላንት ማምሻውን ባወጣው መግለጫ በአሜሪካ የቀረበው ክስ መሰረተ ቢስና ማስረጃ የሌለው የስማ ጥልሸት ነው ሲል ተቃውሞታል አሁን እየተካሄደ ያለው ኤርትራንና የኢትዮጵያ መንግስትን በውሸት ውንጀላ ማጥላላትና ማሸማቀቅ እንዲሁም በተቃራኒው ህውሀትን በማጠናከር ተጨማሪ ትርምስ ለመፍጠር ያለመነው ሲልም መግለጫውን አጣጥሎታል የህዝብ ተወካዮች ምክር ቤት ህውሃትን ከሽብርተኝነት መዝገብ ሰረዘ ህዝባዊ ወያኔ ሀርነት ትግራይ ከሽብርተኝነት መዝገብ መሰረዙን 61 የፓርላማ አባላት የተቃወሙ ሲሆን አምስት የፓርላማ አባላትም ድምጽ ከመስጠት ታቅበዋል የፓርላማ አባላቱ ተቃውሞና ድምጽ ታቅቦ የተመዘገበው የህዝብ ተወካዮች ምክር ቤት በህውሃት ላይ አስተላልፎት የነበረውን የሽብርተኝነት ፍረጃ ለመሰረት ዛሬ እረቡ መጋቢት 13 ቀን 2015 ዓ ም ባካሄደው ልዩ ጉባኤ ላይ ነው 280 የፓርላማ አባላት በተገኙበት በዛ ዛሬ ልዩ ጉባኤ በመንግስት ተጠሪ የቀረበው ህወሃትን ከሽብርተኝነት የመሰረዝ የውሳኔ ሐሳብ በአብላጫ ድምጽ ጸድቋል የህዝብ ተወካዮች ምክር ቤት ካሉት 547 መቀመጫዎች በተቃዋሚ ፓርቲዎችና በግል ተመራጮች የተያዙት 16ቱ ብቻ ናቸው የጁ ብልጽግና ፓርቲ አብላጫ መቀመጫውን በያዘበት ፓርላማ ያሉ ተወካዮችን ከዛሬው ልዩ ጉባኤ አንድ ቀን አስቀድሞ ሰብስቦ ውይይት ቢያካሄድም ከራሱ አባላት ጭምር ተቃውሞ ከማስተናገድ አልዳነም የፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ የጠቅላይ ሚኒስቴሩ የብሔራዊ ሚኒስቴራዊ ደህንነት አማካሪ አቶ ሬድዋን ሁሴን በተገኙበት በትላንትናው ስብሰባ ላይ ህውሀትን ከአሸባሪነት የመሰረዝ አስፈላጊነትን በተመለከተ ሰፋ ያሉ ማብራሪያዎች ቀርበው እንደነበር የኢትዮጵያ ኢንሳይደር ምንጮች ገልጸዋል በዚሁ የውይይት መድረግ ህውሀት ከአሸባሪነት ከተሰረዘ በኋላ ምን ማስተማመኛ አለ የሚለውን ጨምሮ ስጋት ያዘሉ ጥያቄዎች ቀርበው ነበር ተብሏል በዛሬው የፓርላማ ጉባኤም በተመሳሳይ መልኩ ከገዢ ፓርቲ የፓርላማ ተመራጮች ጠንከር ያሉ አስተያየቶች መቅረባቸውን ስብሰባውን የታደሙ የተወካዮች ምክር ቤት አባላት ኢትዮጵያ ኢንሳይደር ተናግረዋል ከዚህ ጋር በተያያዘ ህውሃትን በአሁኑ ሰዓት አሸባሪነት መዝገብ ማንሳት ታሪካዊ ስህተት ነው ሲል ልሳነ ግፉአን ድርጅት ትላንት መጋቢት 12 ቀን 2015 ዓ በወጣው ምህረት ባወጣው መግለጫ አስታውቋል ህወሀት አሁንም የአማራ ክልልን ና አፋርን ለመውረር የጦርነት ነጋሪት እየጎሰመና ቅስቀሳ እያደረገ በሚገኝበት ሁኔታ ከሁሉም በላይ የሰሜን እዝ አባላትን በግፍ የጨፈጨፉ ወንጀለኞች ተጠያቂ ባልሆኑበት እንዲሁም የኢትዮጵያ ሀገራዊ ህልውና አደጋ ዋነኛው ምንጩ ህወሀት መሆኑ እየታወቀ ነው ይሆናልና ዛሬም በአንድ ሀገር ሁለት የታጠቀ ኃይል ባለበት ሁኔታ በአጠቃላይ በአለም አቀፍ መድረክ የፈረመውን የሰላም ስምምነት ባላከበረበትና ለሰላም ያለውን ፍላጎትና ቁርጠኝነት ባላሳየበትና ባላስመሰከረበት ሁኔታ የብልጽግና መንግስት በተለይም የህዝብ ተወካዮች ምክር ቤት ሽብርተኝነት መዝገብ ለመሰረዝ ማሰቡን ታሪካዊ ስህተት ነው ሲል ልሳነ አንድ ድርጅት የህዝብ ተወካዮች ምክር ቤት የህወሀትን የሽብርተኝነት ስም ከማንሳቱ ከአንድ ቀን በፊት ቀደም ብለው በወጣው መግለጫ አስታውቁ ነበር አቶ ክርስቲያን ታደለ የህውሀት ከአሸባሪነት መዝገብ መነሳት ከጋራ ወንጀላችን በጋራ እናምልጥ በሚል የተወሰነ ነው አሉ የህዝብ ተወካዮች ምክር ቤት ዛሬ ባካሄደው አንደኛ ልዩ ስብሰባ ህውሀት በስልሳ አንድ ተቃውሞ በአምስት አቅቦ በአብላጫ ድምጽ የአሸባሪነት ስያሜው ተነስቶለታል ያሉት የምክር ቤት አባል አቶ ክርስቲያን ታደለ የስያሜውን መነሳት ተቃውመዋል አቶ ክርስቲያን ለዚህ በምክንያትነት ያቀረቡት በመከላከያ ሰራዊት ላይ እጅግ ዘግናኝ ወንጀል የፈጸመና የአገር ክህደት ወንጀል የፈጸመ የሚለው የመጀመሪያው ነው በአማራና አፍ የአስፈር ህዝብ ላይ የዘር ማጥፋት በሰባዊነት ላይ የተፈጸመ ወንጀል እንዲሁም የጦር ወንጀል የፈጸመ ነው ያሉ ሲሆን አሁንም የጦር ነጋሪት እየጎሰመ ያለ ቡድን ነው ብለዋል የኢትዮጵያ ሰባዊ መብቶች ኮሚሽን ከተባበሩት መንግስታት የሰባዊ መብቶች ኮሚሽን ጋር ሆኖ ባወጣቸው ሪፖርቶች መሰረት ይቅርታና ምህረት የማያሰጡ ዓለም አቀፍ ወንጀሎችን መፈጸሙ የተረጋገጠበት ነው ሲሉም አክለዋል ድርጅት ሆኖ ሳለ ከጋራ የጦርና በሰባዊነት ላይ የተፈጸሙ ወንጀሎች ተጠያቂነት በጋራ ስምምነት እናምልጥ በሚል የጋራ ስምምነት በሚመስል መልኩ የፕሪቶሪያው ስምምነት ቀርቦ ውይይት ሳይደረግና ስምምነቶቹ ስለመፈጸማቸውም ማረጋገጫ ሳይገኝበት የተወሰነ ውሳኔ መሆኑን ታሪክ መዝግቦታል ብለዋል አቶ ክርስቲያን ውሳኔውን ተከትሎ በድብብቆች ሲከወኑ የነበሩ ጉንጭ መሳሳሞች ወደ አደባባይ መተቃቀፎች እንደሚያድጉ ይገመታል ሲሉም ገልጸዋል በመጨረሻም ልጅ በአባቱ እንደማይጨክን ተነግረን ነበር ሲሉ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ አስታውሰዋል ሱዳን ለኢትዮጵያ መክፈል ያለባትን የኤሌክትሪክ ክፍያ ባለመክፈሏ መንግስት ጣልቃ እንዲገባ ተጠየቀ ሱዳን ከኢትዮጵያ ለምትጠቀመው የኤሌክትሪክ ኃይል ፍጆታ በየወሩ ሙሉ ለሙሉ መክፈል ቢኖርባትም ካለፈው አመት ጀምሮ ክፍያዋን በማቋረጧ ተከፍሎ ያላለቀ እና መጠኑ ያልተገለጸ በርካታ ሂሳብ እንዳለባት ተገልጿል ኢትዮጵያ ለሶስት የጎረቤት ሀገሮች የኤሌክትሪክ ኃይል ትልካለች ሀገሮቹም አንደኛው ወር ሲጠናቀቅ የሚቀጥለው ወር ላይ ሆነው ባለፈው ወር ለተላከው የኤሌክትሪክ ኃይል ፍጆታ ክፍያ ይፈጽማሉ ሱዳንም በእንዲህ አይነት አሰራር መክፈል የነበረ ባት ቢሆንም ክፍያ እያቆራረጡ በመሆኑ ሙሉ ለሙሉ ክፍያቸውን ጨርሰው እየከፈሉና እያጠናቀቁ አይደለም ሲሉ የኢትዮጵያ ኤሌክትሪክ ኃይል የህዝብ ግንኙነት ዳይሬክተር አቶ ሞገስ መኮንን ተናግረዋል የአንድ ሙሉ የሚከፈልበት ሌላው ሙሉውን የማይከፈልበት አሊያም ደግሞ በከፊል ከሌሎች ክፍያዎች ጋር እያደረጉ እያቆራረጡ እየከፈሉ ነው የተጠራቀሙ ሲሉ ሀላፊው ጨምረው ገልጸዋል በጉዳዩ ላይ መንግስት ክፍያው እንዲፈጸም ለማስደረግ በዲፕሎማሲያዊ መንገድ ጣልቃ እንዲገባ እየተደረገ መሆኑንም ሀላፊው ለሪፖርተር ገልጸዋል ባለፉት ሰባት ወራት ከኢትዮጵያ ወደ ሱዳን እና ኬንያ ከተላከው የኤሌክትሪክ ኃይል መንግስት ለመሰብሰብ ካቀደው 59 ሚሊዮን ዶላር ውስጥ መሰብሰብ የተቻለው 23 ሚሊዮን ዶላሩ መሆኑን ተነግሯል ታመልካቾቻችን የሰዓቱ የሮሃ ቲቪ ዜናዎቻችን የተከታተላቸኋቸውን ይመስሉ ነበር አብራችሁን ስለነበራችሁ ከልብ እናመሰግናለን ሰላም